የቶኪዮ 2020 ፓራሊምፒክና ኦሎምፒክ ውድድሮች በተሳካ መልኩ ተጠናቋል። በሁለቱም መድረኮች ከ16,000 በላይ አትሌቶች ተሳታፊ ነበሩ። የሩሲያ ኦሎምፒክ ኮሚቴንና ፓራሊምፒክ ኮሚቴን ጨምሮ እንዲሁም የስደተኞችን ልዑክ ጨምሮ 368 ሀገራት በመድረኩ ተሳትፈዋል። ኢትዮጵያ ከነዚህ ሀገራት መካከል አንዷ ነበረች። በመድረኩ ኢትዮጵያ በአትሌቲክስ በዋናነት ሜዳሊያዎችን ሰብስባለች። በተለያዩ ውድድሮች ግን ተሳትፋ ነበረ። በወንዶቹ በ10,000 ሜትር ርቀት የወርቅ ሜዳሊያ ተመዝግቧል። እንዲሁ በ1500 ሜትር የፓራሊምፒክ ውድድር ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በቶኪዮ 2020 ፓራሊምፒክ ውድድር ላይ አግኝታለች። አዲስ ታሪክ የተሰራበት ነበረ የቶኪዮ 2020 ፓራሊምፒክ ውድድር። It's Menengsu of Ethiopia. She's got around 50 meters to go, does the Ethiopian, and she heads down towards the line. We'll take a look at the time. It's looking pretty good. It's outside that Paralympic and world record, but Menengsu of Ethiopia takes it 4:23. በጣም በትልቅ ድምቀት የተከፈተ ሰረሞኒ ተካሂዶ ያው ውድድሩ በደማቅ ሁኔታ ተሳትፏል። የዓለም ስፖርተኞች፣ የአፍሪካ ስፖርተኞች እንደዚሁም ሀገራችንም በስፖርተኞቿ የተሳተፈችበትና በድምቀት የተጠናቀቀ በድምቀት የተከፈተ እንደ ኢትዮጵያን በትልቅ ድል የተመለስንበት የቶኪዮ 2020 ፓራሊምፒክ ውድድር ነበር። በፓራሊምፒክ የመክፈቻ ስነ ስርዓት ላይ ኢትዮጵያ በተሻለ የተወከለችበትና የተዋወቀችበት መድረክ ነበር። The Horn of Africa nation has a cultural history dating back more than 3 million years. ትልቁ ጥይት አድርገን የምናየው አንዱ የመክፈቻው መርሃ ግብር ነው። በመክፈቻው መርሃ ግብር ኢትዮጵያ በፓራኦሎምፒክ መድረክ በባህላዊ አልባሳት እና በደማቅ ሁኔታ መሳተፍ ችለናል። ያ አንድ ትልቅ መድረክ ነው። ዓለም አቀፍ መድረክ ላይ የሀገሪን ሰንደቅ ዓላማ በሚያምር በደመቀ ሁኔታ መቅረብ ችለናል። አንዱ የተሳትፎ አካል ነው። This is their eighth appearance at the games. Just one medal. And it was in 2012. በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ በውድድሩ ጃፓን በአስቸጋሪ ጊዜ ውስጥ እንኳን ሆና ዓለምን አንድ ማድረግ ችላለች ይላሉ። ውድድሩ በተሳካ ሁኔታ መከናወኑን በመግለጽ I think it's been successful and it's very very significant in the history of Olympic and Paralympic games because Tokyo 2020 is the only Olympic so far. እንደማስበው በስኬት የተጠናቀቀ ውድድር ነው። የቶኪዮ 2020 ኦሎምፒክና ፓራሊምፒክ ጨዋታዎች ተራዝሞ የተከናወነ ስፖርታዊ ሁነትም ጭምር ነው። ልዩ የሚያደርገው ደግሞ ቶኪዮ ኦሎምፒክና ፓራሊምፒክን ለሁለተኛ ጊዜ ያዘጋጀች ብቸኛ ከተማ መሆኗ ነው። ይህ ደግሞ እኛ ጃፓናውያን ዓለምን በአንድ ለማስተሳሰር የምንጥር መሆናችን ያሳያል። Easiest thing is to cancel it. But Japan took the challenge of hosting it. And I think it was, I mean, we wanted to have this Olympic. ቀላሉ ነገር ውድድሩን መሰረዝ ነበር። ነገር ግን ጃፓን ከነ ችግሮቹ ኦሎምፒኩን ለማዘጋጀት ወስና በተሳካ መልኩ አከናውናለች። ለማዘጋጀት ስናስብ የቶኪዮ ኦሎምፒክ ኮቪድ-19 ለመከላከል በሚደረገው ጥረት እንደ ምሳሌ እንዲወሰድ በማሰብ ነው። በኮሮና ቫይረስ ፍጹም የሆነ ነገር አይኖርም። ሆኖም ከፍ ባለ ጥንቃቄ ውድድሮችን ማካሄድ እንደሚቻል አስተምሯል። ከተሳታፊ ሀገራት በቫይረሱ የሚያዙ ነበሩ። ነገር ግን የሰፋ ችግር አልገጠመንም። የሆነ ሆኖ በጠንካራ ተበበረና ስራ ውድድሮቹ በስኬት ተጠናቀዋል። በኦሎምፒክ የመጀመሪያው የአትሌቲክስ ውድድር ሲጀመር ኢትዮጵያ በ10,000 ሜትር ርቀት በአትሌት ሰለሞን ባረጋ የ10,000 ሜትር የወርቅ ሜዳሊያ አገኘች። ይህ የ10,000 ሜትር የወርቅ ሜዳሊያ ወደ ኢትዮጵያ ሲመጣ ከ13 ዓመታት በኋላ ነበረ። I have to express my deepest appreciation for the Ethiopian athletes who had to go through one extra year of difficulty.
ለሁሉም ኢትዮጵያውያን አትሌቶች ያለኝን አድናቆት ማስተላለፍ ፈልጋለሁ። አንድ አመት ከተራዘመ በኋላ በትግስት ጠብቀው ለመሳተፍ ወደ ቶኪዮ ስላቀን ነው። The first gold medal for the athletic games in Tokyo 2020 was Ato Salomon. በቶኪዮ 2020 ኦሎምፒክ በአትሌቲክስ የመጀመሪያው ወርቅ የተገኘው በአትሌት ሰለሞን ባረጋ ነው በ10000 ሜትር። በፓራሊምፒክ ውድድር ደግሞ ኢትዮጵያ አዲስ ታሪክ ሰርታለች። በአትሌት ትዕግስት ገዛኸኝ የመጀመሪያውን የወርቅ ሜዳሊያ አግኝታለች። እንኳን ደስ አላችሁ ማለት ፈልጋለሁ። ከአትሌቲክስ በተጨማሪም በወርልድ ቴኳንዶ ተሳትፋችሁ አበረታች ውጤት አምጥታችኋል። ለእናንተ ደስ ብሎኛል። And also I would like to mention the participation of Ethiopian athlete in taekwondo. That's Asia martial arts, and I'm very happy that this comes to the Ethiopian turn. The Tokyo 2020 Paralympic Games have not just been historic, they have been fantastic. Ethiopia በቶኪዮ 2020 ፓራሊምፒክ ውድድር ላይ በአትሌቲክስ ተካፍላ አንድ የወርቅ ሜዳሊያና ዲፕሎማ በማግኘት ተመልሳለች። የኢትዮጵያ ፓራሊምፒክ ኮሚቴ ዘርፉን ለማስፋት ወደፊት እንደሚሰራም ገልጿል። ኢትዮጵያ ተሳተፈችው በአንድ ስፖርት ፊልድ ብቻ ነው። በአንድ 1500 ሜትር በወንዶችም በሴቶችም ተሳትፎችን ያ ብቻ ነው በአትሌቲክስ። አትሌቲክስ ግን አንድ ፊልድ ብቻ አይደለም እዛ ያለው ኢቭን T11 የሚሉት ሙሉ የአይነ ስውራን ስፖርት አለ። T12 በጣም ወደ ሙሉ የተጠጋ አይነ ስውራን T13 በሚል ነው የተሳተፍ ነው። ስለዚህ አንዱ አትሌቲክሱን ራሱ ማስፋት ይቻላል። በቅርብ አሁን ፓሪስ ላይ ሊመጡ የሚችሉ አለ አይደለ ቶሎ ወደ ውጤት ሊቀየሩ የሚችሉ ስፖርቶች ላይ መስራት እንዳለብን አስበናል። የአካል ጉዳተኞች ዊልቸር የዊልቸር ባስኬትቦል ፌዴሬሽን እነሱ በራሳቸው እኛም ለሚቀጥሉ ስፖርተኞችን እናዘጋጃለን የሚል ኮሚትመንት ውስጥ ገብቶ ካሁኑ ስራ እየሰሩ ነው ያሉት። በምንም አይነት ዘርፍ ውስጥ ቢሆን ውጤታማ ለመሆን ተናቦ መስራት ያስፈልጋል። የኢትዮጵያ ፓራሊምፒክ ኮሚቴ ተናቦ መስራቱ ለውጤት እንዳበቃው ይገልጻል። ፓራሊምፒክ ኮሚቴ ትልቁ ጥንካሬው በጣም በመናበብ የሚሰራ ኮሚቴ ነው። በጣም በሚገርም ሁኔታ ከክልል ጋር በጣም በመናበብ ነው የሚሰራው። ጽፈት ቤቱ ቴክኒካሊ የሚያግዙ ባለሙያዎች አሉ። ባለሙያዎችን አቅማቸውን የነሱን አቅም በመጠቀም የአሰልጣኞችን ያላቸውን አቅም እንዲያወጡ ሁሉም ኮንትሪቢዩት አድርጎ ነው ውጤት የሚመጣው። እኛ የስፖርት አመራር ልዩ ስልጠና የለንም። የማስተባበር ስራ ነው የምንሰራው እንደ ኮሚቴና። ስለዚህ ይሄን አሁን የነበረውን አሁን ያለንን በተናቦ በአንድነት እና በመጣር ውጤት ለማምጣት የሚደረገውን ጥረት የኛን አጠናክረን ከዛ የጽፈት ቤቱን አቅም ተጠቅመን የመንግስት አሁን ያለውን ድጋፍ ተጠቅመን በተለይ ስፖርት ኮሚሽን ትልቅ ድጋፍ አድርጎልናል። ይሄን ድጋፍ ተይዞ ፓሪስ እንግዲህ የተሻለ ስራ መሰራት አለበትና ስትራቴጂክ እቅድ የ3 አመት እናዘጋጃለን። ፓሪስ 3 አመት ስለሆነ የቀረው መጨረሻ ላይም እንደፋድር ስለማይቻል ዝግጅቱ ካሁኑ መጀመር ስላለበት ከየክልሉ ስለሆነ መምጣት ያለባቸው አሁን እየተነጋገርን ያለ ነው። አጠቃላይ ፓሪስን ቶኪዮ 2020ን የሚገመግም ሪፖርት እየተዘጋጀ ነው። ጽፈት ቤቱ እየሰራ ነው ያለው። ከዛ የፓሪስ ተሳትፎ ዶክመንት ይዘጋጃል። ይሄ ዶክመንት እንግዲህ ተግባራዊ ማድረግ የተሻለ አገርን የሚያስጠራ የኢትዮጵያ ሰንደቅ ዓላማ በዓለም መድረክ የሚታይበት የኢትዮጵያ ሕዝብ መዝሙር የሚዘመርበት ወርቅ ደግሞ በጣም ትልቁ ደስ የሚለው ነገር የኢትዮጵያ ሕዝብ መዝሙር የሚዘመረው በወርቅ ነው። ወርቅ መዝሙር ያዘምራልና ወርቆችን ነው ማሰብ ያለብን። ብዙ ወርቅ ማምጣት ማሰብ አለብን። በጣም እርግጠኛ ነኝ አትሌቶችም አሁን ኦልሬዲ በእጃችን ያሉ ለቀጣይ ራሳቸውን እያዘጋጁ እንደሆነ ነው። ከአሁኑም እየተከታተል ናቸው እያዘጋጁ ነው። ተጨማሪም እንድመጡ እንድሰፋ ለማድረግ አስበናል። ይሳካል ብለን እያስባለሁ። This is my life. የቶኪዮ 2020 ፓራሊምፒክ ውድድር ለፓራሊምፒክ ስፖርት በር ከፋች ነው። ከዚህ ጎን ለጎን ግን የኢትዮጵያ ፓራሊምፒክ ኮሚቴ በቀጣይ ስራዎች ላይ ትኩረት ሰጥቶ እንዲሰራ የሚያደርግ ውጤት እየተመዘገበበት ነው። የመጣው ውጤት ታሪካዊ ስኬት ነው። አንድ
ሁለተኛው ግን ታሪካዊ ሸክም ነው፣ በቃ ስራ ነው። እንደዛ ነው እንደሚገመግመው። ከዚህ በኋላ የኢትዮጵያ ፓራሊምፒክ ኮሚቴ፣ የኢትዮጵያ መንግስት፣ የኢትዮጵያ ህዝብ በአካል ጉዳተኞች ስፖርት አንድ ወርቅ አምጥተናል ብንል ምንም የሚያኩራራ ውጤት አይሆንም። በቃ ስለዚህ አሁን ምንድነው የተቀመጠው? ስታንዳርድ ተቀምጧል። ተሳትፎ ሂደቱን በጣም ትልቅ ስታንዳርድ የተቀመጠበት ነው። ከሽኝቱ አጠቃላይ ከዝግጅቱ ጀምሮ ውጤቱም ትልቅ ስታንዳርድ አስቀምጧል። አሁን ወርቅ እናምጣ አናምጣ የሚለው ነገር እሹ መሆን አይችልም፣ ወይንም አላደለ አጀንዳ መሆን አይችልም። ወርቅ ማምጣት ይቻላል ነው። ስለዚህ አንድ ወርቅ ነው የመጣው። ወደ ብዙ ወርቆች፣ ወደ ብዙ ብሮች፣ ወደ ብዙ ነሐሶች እና ተሳትፎውን ወደ ማስፋት መሄድ ይኖርብናል ነው። ስለዚህ ለኢትዮጵያ ፓራሊምፒክ ኮሚቴ፣ ለፓራሊምፒክ ጽህፈት ቤት ሰራተኞች ይሄንን ውጤት ማስፋት ነው ትልቁ ስኬት ሊሆን የሚችለው ማለት ነው። የቶኪዮ 2020 ውድድር ከውጤት ባሻገር ለኢትዮጵያ ፓራሊምፒክ ኮሚቴ ድጋፍ እንዲያገኝ መንገድ የከፈተ ነው። በጃፓን የኢትዮጵያ ኤምባሲ ለልዑኩ ግብዣ ባደረገበት ወቅት በጃፓን የኢትዮጵያ ኮሚኒቲ አካል ጉዳተኞችን ለመደገፍ ቃል ገብተዋል። ጃፓን የነበረ የኤምባሲ ቆይታችን ያው በጣም ደስ የሚል ጊዜ ነው የነበረን። የአምባሳደሩ ትልቅ ክብር በሚሰጥ ሁኔታ ነው የተቀበሉት ልዑካኑን። የኢትዮጵያ ኮሚኒቲ አባላት በጣም ቁጥራቸው ትንሽ ሆኖ ግን ያላቸው ስሜት፣ የነነት፣ የሀገር ፍቅር በስፖርቱ በሌላውም ኢትዮጵያ እንድትጠራ እና ለነሱ ክብር መሆኑን በተለይ ቶኪዮ ደግሞ ታሪክ አለው። የአበበ ቢቂላ ታሪክ፣ የስፖርት ታሪክ የኢትዮጵያ እዛ ያለ ስለሆነ ደስ በሚል ሁኔታ ነው እነሱም የተቀበሉን። ከአቀባበሉ ባሻገር ያደረግናቸው ውይይቶች አሉ። ምን ሊያደርጉ ይችላሉ? እዛ ያሉ ኢትዮጵያውያን ጥቂት ሆኖ ግን ብዙዎቹ ጥሩ ዓለም አቀፍ ተቋማት ውስጥ የሚሰሩ ኔትወርክ ያላቸው ማገዝ የሚችሉ እንደሆነ ከነበራቸው ውይይት ተረድተናል። ከኛ ጋርም በተለይ የዊልቸር ድጋፎችን ማድረግ እንደሚችሉ ሀሳቦችን አንሸራሽረናል። አሁን ግንኙነቱን እንቀጥልና በእነሱም በኩል የምናገኘው ድጋፍ ይኖራል የሚል ነገር ስላለኝ ያው ማመስገን ፈልጋለሁ። ስፖርታዊ ውድድሮች በዲፕሎማሲው ረገድ የሚጫወቱት ሚና ከፍተኛ ነው። በተለይ ህዝብ ለህዝብ የሚኖረውን የግንኙነት በተሻለ ከፍ ያደርጋሉ ተብሎ ይገመታል ወይም ደግሞ ይታመናል። የቶኪዮ 2020 ፓራሊምፒክና ኦሎምፒክ ውድድሮችም በጃፓንና በኢትዮጵያ መካከል ያለውን የህዝብ ለህዝብ ግንኙነት ያጠናከረ ነበረ። በተለይ በመድረኩ በበጎ ፍቃድ ስራ ላይ የተሰማሩ ጃፓናውያን ስለ ኢትዮጵያ በተሻለ ያወቁበትና በተመሳሳይ የኢትዮጵያ ልዑክም ስለ ጃፓን በተሻለ የተረዱበት መድረክ እንደነበረ በአምባሳደር ኢቶ ታካኮ በዚህ መልኩ ተነግሯል። In terms of the people to people exchange and also exchange in the field of sports, I think the games have been very very helpful. የቶኪዮ 2020 ኦሎምፒክና ፓራሊምፒክ ውድድር ኢትዮጵያን ከጃፓን ጋር ያላትን የህዝብ ለህዝብ ትስስር የበለጠ እንዲጎለብት ያደረገ ነው። ካሳማ ከተማ የኢትዮጵያ ልዑክ የምትቀበል ከተማ ነበረች። ሆኖም ኮቪድ-19 በታሰበው መልኩ እንዳይሆን አድርጎታል። ከካሳማ ከተማ ከንቲባ ጋር የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና በጃፓን የኢትዮጵያ አምባሳደር ካሳ ተክለ ብርሃን ውይይት አድርገዋል። በጋራ ሊሰሩባቸው በሚችሉባቸው ጉዳዮች ላይ በተለይም በባህል ልውውጥ ዘርፍ ተወያይተዋል። በበጎ አድራጎት ስራ ሲሳተፉ የነበሩ ጃፓናውያን ከኢትዮጵያ ልዑክ ጋር ጥሩ የሚባል ጊዜን ማሳለፋቸውንም አውቃለሁ። እናም በአጠቃላይ ውድድሩ በብዙ ረገድ የሁለቱን ሀገራት ግንኙነት ያጠናከረ ነበር።
በቶኪዮ 2020 ውድድር ኢትዮጵያ በጥቅሉ በአትሌቲክስ 2 ወርቅ 1 ብርና 2 የነሐስ ሜዳሊያዎችን በኦሎምፒክና በፓራሊምፒክ ውድድሮች አግኝታለች። ውድድሮቹ በርካታ ትምህርት የተወሰደባቸውና በፓሪስ መሰራት ያለባቸውን ጠቋሚ ነጥቦች ያሳዩ ናቸው። የ2024 የፓሪስ ውድድር በኮቪድ-19 ምክንያት 1 ዓመቱ ተገፍቶ 2 ዓመት ከ10 ወር ብቻ ቀርቶታል። እናም ከወዲሁ ስራዎችን መጀመር አዋጭ ነው።